برنامج بالبيت داغما ياسفام تسفا مقرط اندليل لبن بمدركو اصنو ستو تناغروال عندنا ديجيزي بزوري ميسماو زينا بتاهم مطفو بونهبت يتورنت وري بتاهم بميادغمبت يا نورو الدنت لسو بتاهم فتنا بونهبت 12 عامت 15 عامت 17 عامت 20 عامت تمرو يسرا ادل بتفابتنا قدم دمو سيستر اندنبر ستناغر اندنبر يالوم دمو كواليتي بتاهم بميقنسبت بزي غزي مندنو اندتنورو يميغفاچو مكنيات انا ني غزي زوراچو لاي موتنا يموت وريسي بزا مالدا طوات ماتا يطورنت وريسي بزا فتشي سي بزا تدار سي قنس بيتسب سي بتن بزوريهچو كله يميسماونا يميدمطاو نغر بيجلاچو راسو يمينوراچو كزاو غار غنيونت يتدار غنيونت يسرا غنيونت طام تسفو بمياسقورت غيزي مندنو يميغفاچو مكنيات من دونه يمي انوراچو مكنيات تسفا مد تسفا نجا يتشاله كان يمطال يتشاله ادل يفطرال يتشاله غزي يمطال بلن منامنو تلقو نجر تسفا لتمارو ميولال تمارو لسلطنو ميولال سلطنو كذب لالو ميول ليلو كلهم سو اكل ميانورو تسفان استي سلا غبري لاورا لاچو عند غبري ارشاو في لفيت متو سيكو يميا بادو مريتن منم ليلو يانن بادو مريت نجا زاري ستعنيال إرشا يهون اللينيال بلو بمامن إرشاون يرسال من دين نورغت عنيال نتبلان جو بتايكوت من مرغت عنيال نتيلو يجي مريت جن يتورا ور اللاتن يتسطاتن ملسا عبزتا تسط عنيال جيميل تسفا بتصفى يرسل بتصفى بيتشا يكوتوكوتل بتصفى يرمل بتصفى يغلغلل تصفى مريتن يمامن تصفى بعدون مريت بأمنت عيتو تلك إرشا عدرقو يمامن تصفى كتسفوجي منم تسفايلو عنديت يميورغورات يزرق انطات عفر وسط جبتا بسبسا تنش يزر هنا سيايات اتشما اتتكمن بلو ينقلاتا ينقلات مد تنش يوان يصدقچ نغر سياي አሁን ደግሞ ተስፋ ምን ይሆነ? ይለመልማል አይደል? ምን ብሎ ይቺ አድጋ ብዙ ዛፍ ብዙ ሰብል ብዙ እህል ተሰጠኛለች የሚል ተስፋ ገበሬ ባዶውን መሬት ውሃ ያጠጣዋል ባዶውን ይሄማ ባዶ መሬት ነው እብድነ እንዴ ቢባል ገበሬው አይሰማም ምን ስላል ተስፋ ተስፋ ያቺ ወረወርቋት አንድ በቆሎ አንድ ስንዴ አንድ ጤፍ አንድ ትንሽ የዘር በስታ ነገ ማሳ ትሆናለች የሚል ትልቅ ተስፋ ይኸውላችሁ ገበሬ
እድሜውን ሁሉ የሚኖረው በተስፋ ብቻ ነው። ይዘራል፣ ይኮተኩታል፣ ያርማል፣ ውሃ ያጠጣል፣ ከሌባ ይጠብቃል። ምን ይዞ? ተስፋ። አንድ ሰው ከመዋዕለ ሕፃናት ተነስቶ እስከ ዲግሪ ማስተርስ ፒኤችዲ ሲማር በምንድን ነው የሚማረው? በተስፋ ነው። የተሻለ ህይወት፣ የተሻለ እድል፣ የተሻለ ኑሮ፣ የተሻለ ነገር። ያ ተስፋው እምነቱን እያዳበረለት የተሻለ ኑሮን ይናፍቃል። የሰማይ ወፎችን ተመልከቱ፣ የምድርንም አራዊት ተመልከቷቸው። በጠዋት በማለዳ ወደ ውጭ የሚወጡት ለመመገብ የሚሰማሩት በምንድን ነው? በተስፋ። ልክ መጽሐፍ ቅዱስ የሁሉም አይናንተን ተስፋ ያደርጋል እንደሚለው በተስፋ። እርግጠኝነት በውስጡ ያለበት የተሻለ ቀን፣ የተሻለ ነገር ተስፋ የሚያደርግበት። በክርስትና እምነት ሁሉም ክርስቲያን ትንሣኤ የሚባል ህይወት፣ ከዚህ ዓለም በኋላ የሚመጣ ሌላ ህይወትን ምን አድርጎ ነው የሚኖረው? ተስፋ። የሙታንን መነሳት ተስፋ እናደርጋለን ስለሚል በእስልምናም ብትመጡ የሁሉም ሙስሊም የመጨረሻው ግብ ጀነት መግባት ነው። ሰው የሚባለው ፍጡር ተወልዶ እስከሚሞት ድረስ የሚኖረው በምንድን ነው? በተስፋ። በተስፋ ብቻ። አሁን አንድ ደቂቃ ሰጣችኋለሁ። ያ የምሰጣችሁ ደቂቃ እኔ መላችሁን የምታስቡበት ነው። የሆነ ያዘናችሁበትን ቀን አስቡት። የሆነ ተስፋ የቆረጣችሁበትን፣ የሆነ ምርር ብሏችሁ ያለቀሳችሁበትን፣ የሆነ አያልፍም አይነጋም ከዚህ በኋላ በቃ ያላችሁበትን ቀን ደስታችሁ፣ ያመናችሁትን ያጣችሁበት፣ የተመካችሁበትን ያጣችሁበት፣ ተስፋ ያደረጋችሁበትን ያጣችሁበት፣ እነዚህን ቀኖች አስቧቸው። ዛሬ ላይ እነዛ ቀኖች አልፈው እዚህ ተቀምጣችኋል። እነዛ ተስፋ የቆረጣችሁባቸውና ያዘናችሁባቸው ቀናቶች ካለፉ ዛሬ ያለችሁበት መጥፎ ሐዘን፣ ህመም፣ ተስፋ መቁረጥ፣ ማጣት የማያልፍበት ምንም ምክንያት የለም። እዚህ ጋር ራሴ ማሳያ አድርጌ ልስጣችሁ። እኔ በተመታሁ በሁለት በሶስት ቀን ውስጥ ማንም ሰው እኔን ጨምሮ፣ ቤተሰቦቼን ጨምሮ፣ ጓደኞቼን ጨምሮ ይሄ ቀን ያልፋል ብሎ ያሰበ ማንም አልነበረ። ህመሙ፣ ቁስሉ፣ ተስፋ መቁረጡ፣ ግን ያ የሚያልፍ የማይመስለው ቀን አለፈ። ባለበት የሚቆም የማይነጋ የሚመስል ምንም ነገር የለም። በህይወታችሁ ውስጥ ፈጽሞ ተስፋ እንዳትቆርጡ። የእውነቴን ነው የምነግራችሁ። በዚህ ምድር ላይ ከኔ የተሻለ ማሳያ አታገኙ። ዛሬ እዚህ ጋር ሲመጣ ብዙ ተስፋ አስቆራጭ ነገሮች አልፈው ነው።
ነገ ደግሞ የተሻለ ቀን ይሆናል። አሁን ህይወታችሁ ውስጥ ለምታስቡት እንዴት ነው ማልፎ ለምትሉት ነገር ሁሉ አንድ ነገር እርግጠኛው ነው ያልፋል። ቅድም እንደ ዶክተር ሲናገሩ እየሰማችሁ ምን ያክል እንዳስጨረሽ ምን ያክል መራራ ምን ያክል ህመሙ የበዛ መንገድ እንደሆነ ዛሬ ግን አልፎ ሲወራ ቀላል ይመስል ይሆናል ግን ያልፋል። ጸሎት እንኳን የሚጸልይ ሰው እኮ በተስፋ ነው የሚጸልየው አይደል? ፈጣሪ ይመልሳል ማለት ነው። አንድ ሰው ቤተክርስቲያን ገብቶ ፈጣሪ ወይ እርቦኛል ምግብ ስጠኝ እርቦኛል እርቦኛል ባክ እርቦኛል እርቦኛል ይላልና አጠገቡ የቆመው ሰውዬ ደግሞ ጌታው እስከመቼ ነው በዚች አሮጌ ፔጆ መመላለሰው? ጭን ፔጆ መኪና ብቻ ቀይራል ሌላ ምንም አልጠይቅም። የኛው ደግሞ አጠገቡ ቆሞ እርቦኛል ጌታው ምግብ ስጠኝ ምግብ ስጠኝ። አጠገቡ የቆመው ሰው የዞር ብሎ አየውና ከኪሱ 100 ብር አወጣና ያው ለሄድና ብሏል። አጠገቡ የቆመ ምግብ ይያልካትጭ ሰውየው 100 ብሯን ተቀበለና መሰግናለሁ ጌታዬ ግን የኔ ጸሎት ከርሶ ቀድሞ ተሰምቷል እኔ ምግቤን አግኝቻለሁ በኑር ሰው ደግሞ ለፔጆ አይጨቅጭቁ ብሎ ወጥቶ ሄደ ይባላል። ጸሎቱም ሁሉም ነገር ከተስፋ ጋር የተያዘ ከዛሬ 8 ወይም 9 ወር በፊት ብሔራዊ ቲያትር አንድ ፕሮግራም ላይ ተጋብዤ አንድ ነገር ተናግሬ ነበር። በቀጣዮቹ 3 እና 4 አመታት ኢትዮጵያ ውስጥ ራሳቸውን የሚያጠፉ እርስ በርሳቸው የሚገዳደሉ ሰዎች ይበዛሉ አልኩ። ይሄንን የሰሙ ጓደኞቼ እስከዛሬ ድረስ ይሄንን ይቆጥራሉ። ረዳግም ሰምተሃል እዚህ ቦታ ራሱ ተጠፋ እዚህ ቦታ እንዲያደረገ እዚህ ቦታ እንዲተፈጠረ ይላል። ብዙ ሰው ተስፋውን በሚታይ ነገር ላይ የመሰረተ ስለሆነ ነው። ባንድ ወቅት አዲስ አበባ ውስጥ የአንድ ትልቅ ህንጻ ባለቤት ራሱን አጠፋ ተባለና ጓደኞቼ ለቅሶ ሄደው ምን ሆኖ ነው ይላሉ። ባንክ የሚከፍለው ብር አጣና ሐራጅ ሊያወጣበት ሲል እኔ ቆሜማ ሐራጅ አያወጡም ብሎ ሽጉጡን አውጥቶ ጠጣዋል። ይሄ ሰውዬ ከዛሬ 25 አመት ምናምን በፊት ወደ ኋላ ብትሄዱ የሚቀይረው ጫማና ካልሲ ያልነበረው ሰው ነው። ቤትም ይምጣ በየት ግን እዚህ የሚያክል ሀብት ላይ ደርሷል። ሀብቱ ተስፋው በዚህ ህንፃ ላይ ባይመሰረት በፈጣሪው ላይ በጉልበቱ ላይ በጥረቱ ላይ ቢመሰረት ከዜሮ መጀመር ይችላል። ግን ከዜሮ አልጀምርም የሚለው እልህ ህይወቱን አሳጥቶታል። ወደኋላ እየመለሳችሁ ያለው ነገር ለእድሜያችሁ የማይመጥን ሊሆን ይችላል፣ ልፋታችሁን የማይመጥን ሊሆን ይችላል። ግን አስምሬ የምነግራችሁ ነገር ህይወት እስካለ ድረስ ተስፋል። ብዙ ጊዜ ብዙ ተስፋ የሚያስቆርጡ ሐኪሞች ገጥመውኛል። ተስፋ የሚያስቆርጡ ጠያቂዎችም ገጥመውኛል። ሁሌም የምላቸው በህይወት አለው መጽሐፍ ቅዱስ የተቆረጠ ዛፍ ግንዱ ከውሃ ሽታ የተነሳ
ያቆጠቁጣል ይላል ነገር ምን ይላል ስራችሁ ካልተቆረጠ በቃ ካልተባላችሁ እና ፈጣሪ ካልቆረጠው ሁሉም ነገር ተስፋል ኦባማ የሚባል ሰውዬ ሁለት ጊዜ አሜሪካን መርቶ በ40 ምናምን በ50 አመቱ በቃ ብሎ ሲጨርስ ባይደን የሚባል ሰውዬ በ70 ምናምን አመቱ መጥቶ እንደገና መሪ ሆነ ረፈደ የሚባል ነገር የለም በህይወት እስካላችሁ ድረስ ረፈደ የሚባል ነገር የለም አዲስ አመት እየመጣ ነው አሁን ተስፋችሁን የምታሳብቡበት ሰዓት ነው ተስፋ የሚቆርጡ ሰዎችን ማጥፋት አለብን በተስፋ ማለምለም አለብን ህይወትን እንዳዲስ ማስጀመር አለብን ከኔ መትረፍ ሌሎች ማማር አለባቸው ስለዚህ ለአዲስ አመት ተስፋችሁን በፈጣሪ ላይ አድርጉት በፈጣሪ ላይ የምታደርጉት ተስፋ አየር ላይ የተንጠለጠለ አይደለም የሚፈጸም የሚሆን ሁለተኛው በጣም ትኩረት አድርጌ መናገር የምፈልገው ይቅርታ በዚህ ሁለት አመት ውስጥ በተለያዩ የሀገሪቱ ከተሞች መስሪያ ቤቶች ቢሮዎች እየሄድኩ ስለ ይቅርታ አስተምራለሁ 13 አመት ተፋተው የኖሩ ባልና ሚስቶች እንደ አዲስ ይቅርታ ባብለው ዛሬ አብረው እየኖሩ ያሉ ለአመታት በነፍስ የሚፈላለጉ ወንድማማቾች እንደ አዲስ ታርቀው ዛሬ አብረው እየኖሩ ያሉ ባለፈበት አላልፈም የሚባባሉ ጓደኛማሞች ዛሬ ታርቀው አሉ የእውነቴን ነው የምነግራችሁ ይሄ የኔን ጉብዝና የኔን ብርታት የሚያሳይ እንዳይመስላችሁ ይሄ የፈጣሪን ስራ ብቻ የሚያሳይ ነው እንዲሁ ምክንያት ሲያደርግ እንጂ እግዚአብሔር መንገዱ ብዙ ነው የልጁን ገዳይ የ14 አመት የ15 አመት ልጁን ገዳይ ፍርድ ቤት ሄዶ እኔ ይቅር ብየዋለሁ እናንተም ይቅርታ አድርጉለት ይሄን እንዳደርግ ዳግም ስለረዳኝ አመሰግናለሁ ያለኝ ሰው ገጥሞኛል ቅርብ ቀን ከሌሊቱ 8 ሰዓት ተኩል ስልኬ ጮኸ 8 ሰዓት ተኩል ማንኛ የተነሳውና ማን ነው እዚህ ሰዓት የሚደውለው ምናምን ብዬ ተመልሼ ተኛው ሳየው ቁጥሩን ማላቀው ነው ጠዋት ተውኩት ግን አይምሮዬ ዝም ብሎ ደውል ይለኛል ምንድን ነው ብዬ ደወልኩኝ ከሊት ባላለው ከጎንደር ነው ምደውልላለች 8 ሰዓት ተኩል አንቺ ነሽ ደወልሽው አልኳት አዎ አሁን አንድ ልቤ ታዲያ 8 ሰዓት ተኩል ሰው ጋር ይደወላል በልበል ይለኛል አንድ ልቤ ደግሞ ቆይስቲ አዳምጣት ይለኛል 8 ሰዓት ተኩል በሰላም ነው አልኳት ያለችበትን ሁኔታ ነገረች እንደዚህ ለሊት 8 ሰዓት ከቤት ወጣውና ገመድ ይዤ ቤታችን ያለበት አካባቢ ዛፎች ስላሉ ወሰድኩና ገመዱን ሰቀልኩት አለች ለሊት 8 ሰዓትና ገመዱን አስተካክዬ አንገቴ ሌላ አስገባው ስል እንደዚህ ዛፉ ላይ አየሁ አለች አልገባኝም አልኳት ዛፉ ላይ አየሁክ ከዛ ገመዱን ፈታሁትና ወደ ቤት ሄድኩ 8 ሰዓት ተኩል ደወልኩልህ ላመሰግነ ነው
من علبات ما تا تانك أبيو نورو ولتهم لجوجي يا للناتم يا لباتم كرتون أبهر بالي تتوي نهيدو تاريغن يكرتان الرقلت بزي بزي ملكون دترا دايم فلقالو والج اكزابير ما دان كفلقى منغدو بتأمسو እኔ በዚህ ቅንጣት መታከል የኡነት ኩራት ተሰምቶኛል በሄድኩበት መንገድ በሄድኩበት ቦታ ሰው ሲያጨበጭብልኝ ሲያቅፈኝ ምን ሲለኝ ቅንጣት የሚሰማኝ ስሜት የለም ምንም ነገር ክሬቶም ይሄ የኔ ስላልሆነ ነው በአዲስ አመት በይቅርታ ራሳችሁን ከጥላቻ እንድትፈቱ ለነግራችሁ ፈልጋለሁ እርግጠኛ ነኝ እዚህ ውስጥ አንድ ሰው ይኖራል ዛሬ ሱንማ አልተወው ቆይ ያለ ያለ ሰው ይኖራል ቢያንስ ቢያንስ የልባችሁን ቂም ነፃ ማውጣት ትችላላችሁ ቢያንስ ቢያንስ በልባችሁ የሚሰማችሁ ጥላቻ መተውና ህይወትን እንዳዲስ መጀመር ትችላላችሁ እኔና ወንድሜ ዳንኤልን እኮ በጥይት የመታው ሰው አልተጸጸትኩም ይላል እሱ እኮ ይቅርታ ስለሚገባው ስለማይገባው ሳይሆን እኔ ሰላም ስለሚገባኝ ነው እኔ እንቅልፍ ስለሚገባኝ ነው እኔ በዙሪያዬ ካሉ ቤተሰቦቼ ጓደኞቼ ጋራ ደስተኛ ሆኜ መኖር ስለሚገባኝ ነው ራሳችሁን ከቂም ከበቀል ፍቱ ስል ለራሳችሁ ስጦታ ስጡ ነው ሰዎች በጥላቻ በእልህ ውስጥ ሲቀመጡ ኮርቲሶል የሚባል ኢንዛይም ሰውነት ያመነጫል ያ ኮርቲሶል የሚባል ኢንዛይም ሰውነት ውስጥ በበዛ ቁጥር ከትንሹ ከጨጓራ ህመም ጀምሮ እስከ ካንሰር የሚደርስ መጥፎ ጉዳት ያስከትላል አይን እስከ ማጥፋት ያደርሳል ስኳር ግፊት የሚባሉ በሽታዎችን ያስከትላል ለራሳችሁ የአዲስ አመት ስጦታ መስጠት ከፈለጋችሁ የበደላችሁትን ሰው ይቅርታ ጠይቁት ለበደላችሁ ደግሞ ምህረትን ስጡት መበቀል ራሱ ከፈለጋችሁ ይቀርብላችሁ ተበቀሉ አሁን ገሎ ጀግና የሚባልበት አጥፍቶ ጀግና የሚባልበት ጊዜ ማብቃት አለበት እንደ ሀገር እንደ ኢትዮጵያ ይቅርታ መቼ ነግሶ እንደምናይ አላውቅም ትናንትናም ጦርነት ነው ዛሬም ጦርነት ነው ትናንትም ሰው ይሞታል ዛሬም ሰው ይሞታል የቱጋ ነው የሚያበቃው የቱጋ ነው በይቅርታ ሁሉ ነገር የሚቆም የቱጋ ነው በይቅርታ የሚዘጋው ማን ነው ይሄንን ኢኒሼሽን ወስዶ እኔ ትቻለሁ አጥፍቻለሁ እናንተም ተው የሚለው የቱጋ ነው ስንት ሰው ነው የሚጎተው እኔ አንዳንዴ በየቀኑ ማልፍበትን ሂደት ሰላማቀው በዚህ ጦርነት ስንት ሰው ይሆን እንደኔ ይልቻለ ያለላል ስንት አምራች ኃይል ነው እንደዚህ የሚሆነውላል በቃ ማለት ያስፈልጋል አዲስ አመት መጥቷል እንደ ሀገር ይቅርታ ያስፈልጋል እንደ ግለሰብ ይቅርታ ያስፈልጋል ተጨራርሰን አንችልም ኢጓችንን ገደብ አድርገን ጎንበስ ማለት ያስፈልጋል።